Amazing. ኦኬ ሰላም ጤና ይስጥልኝ እንደምናችሁ የወዲው ዩቲዩብ ተከታታዮች በሙሉ ዛሬ ደግሞ ምንድነው ቀለል ያለ የቡና ቁርስ ይዤ መጥቻለሁ እዚህ ጋር ምን እንደሚያስፈልጉኝ ደግሞ አብረን እናያለን ማለት ነው ያው አሁን እዚህ ጋር አለኝ 150 ግራም ሜል ወተት አለኝ ስኳር 150 ግራም ስኳር አለኝ ቅቤ 200 ግራም አለኝ ዚጋ ደሞ ሰልፍሬዚንግ ፍላወር የሚለው ነው እንደ ፍላጎት ነው ፕሌን ማንኛውንም ዋይት ፍላወር መጠቀም ይችላል ይቻላል እኔ ግን እዚህ ጋር ላይ ሰልፍሬዚንግ ፍላወር አለኝ 200 ነው 500 ግራም እና እዚህ ጋር ደሞ ቤኪንግ ፓውደር አለኝ ጨው አለኝ እዚህ ጋር 180 ግራም ዳርክ ቸኮሌት አለኝ ማለት ቹትና ሁለት እንቁላል እዚህ ጋር ያው ዱቄቴ ነው የሚፈልግ መንፋት የሚፈልግ እኔ ይሄ ሰልፍሬዚንግ ፍላወር 500 ግራም ነው 500 ግራም ሰልፍሬዚንግ ፍላወር ይሄ ኦር ዩ ካን ጀስት ዩዝ ፕሌን ኦር ሰልፍሬዚንግ ፍላወር ኤንድ አይ አድ 2 ስፑን ኦፍ ቤኪንግ ፓውደር አረጋለሁኝ ቤኪንግ ፓውደር 2 ስፑን ዩ ካን አድ ዊዝ ፕሌን ዊዝ ኤኒ ካይንድ ኦፍ ፍላወር ዚስ ኢዝ 500 2 ስፑን ኢፍ ኢትስ ፕሌን ፍላወር ከሆነ ፕሌን ፍላወር ከሆነ ደግሞ ይሄ በዚህ አራት አምስት ማንኪያ ቤኪንግ ፓውደር ነው ማረጋው ኢፍ ኢትስ ፕሌን ፍላወር just i use 5 teaspoon of baking powder but this is self raising flour i only add 2 tablespoon of ምንድነው ስሙ 2 tablespoon of baking powder ነው ማረጋው ማለት ነው እና ይቅርታ ያው ደብለቅለቅ አረጋለሁ ቋንቋውን አይታወቅ አንዳንድ ዘመዶቹ አይቅጠፉም እዚህ ላይ የሚናገሩ እና እዚህ ጋር ይሄንን ሁለት ቤኪንግ አንድ ቤኪንግ ፓውደር ሁለት ምክንያቱም ይሄ ሰልፍ ሬዚንግ ስለሆነ ቤኪንግ ፓውደርን ባይገባበት ኢትስ ኦኬ ቢኮዝ ኢትስ ሰልፍ ሬዚንግ ፍላወር ዩ ካን ዩዝ ዊዛውት ቤኪንግ ፓውደር ቢኮዝ ኢትስ ሰልፍ ሬዚንግ ፍላወር አይ አድ 2 ስፑን ኢፍ ኢትስ ፕሌን ፍላወር ዩ አድ 5 ቤኪንግ ስፑን ቤኪንግ ፓውደር ዚስ ኢዝ 500 ግራም ኦፍ ፍላወር ከዛ ኔክስት በመቀጠል ደግሞ ምንድነው መጨመረው እዚህ ጋር ስኳር አረጋለሁኝ 200 ግራም ሹገር 200 ግራም ስኳር እዚህ ጋር ደግሞ ቂቤ አለኝ 200 ግራም ቂቤ 200 ግራም ቂቤ እዚህ ጋር አረጋለሁኝ እዛ ይሄንን ልክ አገር ቤት እንደምናሾው በሱ እንደምንሰራው ማለት ነው ልክ እንደ አገር ቤት በሱ መቼም ያው ስኳር አይደረግም እንደዚህ እየተደረገ አይደለ በሱ ሽት የሚደረገው እንደዚህ ተደርጎ እንደዚህ ያርጌ ልክ እንደ በሶ ፎርመን እስኪሆን ድረስ እንደዛ እስኪሆን ድረስ አሽዋለሁ ልክ እናታችን ቤተሰቦቻችን እንደሚሰሩት ማለት ነው ልክ እንደ በሶ ሆኗል ደስ የሚል ከዛ ምንድነው ማረገው ይሄን እንደዚህ ከፈት ከፈት አረግና እዚህ ጋር ደግሞ እንቁላልን አለኝ ሁለት እንቁላል አለኝ የምጨምረው አንዱን ሙሉውን እዚህ ላይ አንዱ ሙሉውንና አንዱን ደግሞ አስኳሩን ብቻ አስኮሉ ለብቻ እዚህ ጋር አርግና እዚህ አርግና እንትኗን ብቻ ነው መጨመረው እዚህ ላይ ማለት ነው ከዛ ይሄንን ትንሽ ጨው ጨምሬ በሹካ በጠብጠዋለሁ ትንሽ ሳይበዛ ከዛ ይሄንን ቸኮሌቴን ደግሞ በደንብ ሰባብረዋለሁኝ በኋላ እዚህ ውስጥ ስለሚገባ ማለት ነው እንቁላሌን በዚህ እንደዚህ በደንብ ደባልቀዋለሁ እዚህ ላይ ከዛ ማንኛውም ነገር ላይ በተለይ ሊኩዊድ ምናምን ሲጨመር በተቻለ መጠን እንትኑን ሚላግራውን ዋናውን ሬሲፒውን አለመከታተል ጥሩ ነው ለምን ይሄን 200 ጨምሪ እዚህ ውስጥ አለኝ ተብሎ ሁለቱንም አለማድረግ ቀስ እያሉ እያዩ የመጠኑ ነው መጨመር ቀስ እያሉ ይሄ በጣም ቡክት ማለት የለበትም ለምን ደረቅ ማለት አለበት በተነስተሴኔስ እና ማብካት ደግሞ በደንብ ሽት እንደ እንትን አይፈልግም እንደ ዳቦ ምናምን ይሄ ደብለቅ ደብለቅ ነው የሚፈልገው ማለት ነው እንደዛ ሲሆን ነው የሚጣፍጠው
So here I have the egg yolk and one egg yolk and one the whole egg. So when we add, we just add slowly to the dough. We don't have to be too wet, and we don't have to mix it like too much. Like, we don't have no need to knead it like we need the bread. Just mix it, stir it slowly by hand like this. Does he devlek devlek? Now devlek like that, Gavit. ሁለቱንም ቋንቋ እያችሁ ደብለቅ ማለት ጥሩ ነው። አንዳንዴ ምንድነው በተሰጠን እኮ መጠቀም ጥሩ ነው። አሁን ጊዜው የምታውቁትን ተጠቀሙ የሚል ህግ ወጥቷል። ደባልቆ መብታችሁ ነው። ፈለጋችሁ ደግሞ ተናገሩ ነው ያልኳችሁ ስለሆነ አያችሁ ደብለቅ ያረኩኝ እያየው ነው። በሙሉ ሙሉን አልጨምርም። ልክ ራስ ማለት ሲጀምር እንዴት ነው እንዳይቦካ ለዚህ አሁን እንደዚህ ሲሆን መያያዝ ሲጀምር በጣምም እንዳይደርቅ በጣም ከደረቀ አፍ እንትን ይላል። ምንድነው ስሙ አፍ ላይ እንትን ይላል ትን ይላል። አንዳንድ ቦታ እንደዚህ አይነት ነገር ሲበላ በቃ በጣም ሰው ላይ በቃ በጣም ነው ትን የሚለው። ለምንድነው በጣም ያደርቁታል ደርቅ ይላል አለልክ። እና እነሱ ሰዎች ከዚህ ጋር ገባ ብለው ሰው ሙያ ሊያው ጥሩ መሰለኝ። ይኸው እንደዚህ ሲሆን ላላ ሲል እንደዚህ በቃ ብዙ መታሸት ምናምን አይፈልግም። ይሄ አለኝ የደረቀ ይሄንን አልደፋም አስቀምጠዋለሁኝ። በኋላ ለምን የምናደርገውን አብረን እናያለን። እስከዛ ደግሞ እችን ቾኮላታ ቆረጥረጥ አረጋታለሁኝ። መታ መታ አረጋታለሁ ሰው አብራታለሁ። እና እንዳትረሱ ያችን የላይክን እንትናን ጣቷን ወደ ላይ ጫን በሏት ላይክ ኮመንት እንደናችሁ በጣም አሪፍ ነው ቆንጆ ነው በርቱ ደጉ ተባረኩ ምናምን ማለት አትርሱ። አበረታቱን ያ ታንክ ዩ። ከዛ ይሄንን ቸኮሌቱን ገርደፍ በእንትን ይቆራረጥኩት እዚህ ላይ አርጌ ደግሞ ትንሽ በዚህ እንደዚህ ቆረጥ ቆረጥ አረጋዋለሁ። ይመጣ አለ ነው ይሄው እንደዚህ ፍትፍት አርጌው ቆርጨዋለሁ። እያየን እንደ እንትናችን ከዛ ቀስም ይሄን ዝም ብዬ እዚህ ጋር እንትን እንዳይጣበቀ ብዬ ነው ይሄን ማረገው። ሌላ ማንኛውም ዱቄት እዚህ ላይ any kind of flour you can put there እዚህ አርጎ ማድረግ ይቻላል። ከዛ ይሄን በሙሉ ዱቄቴ ሊጤን ያቦካውት ነው። ፍላላ ብሎ ነው ያቦካው ደስ በሚል ሁኔታ። ይሄ ማለት ልክ ዳቦ ምንም እንደማለት ይቻላል ራሱ። ከዛ ምን አረጋለሁ እዚህ ላይ ልጆች በጣም ነው የሚወዱት። አዋቂም ልጅም በጣም እንተን ያለ ነው። እኔ በተለይ እዚህ ያለውበት ይሄ በጣም ዋናው ፖፑላር ነው። በጣም ነው በየካፌው ምናምን የሚሸጠው ማለት ነው። እና እኔ ደግሞ መሰራው ማሳያችሁ ልክ እንደ እንትን እንደሚሸጥበት ቦታ ማለት ነው። ለምን እንደዛ ወይ ነው ቦታ የስራዬን ጸባይ ስለሆነ ማለት ነው። ትንሽ እያየሁኝ ሲደርቅ አልወደም። ምክንያቱም ከደረቀ እንትኑ ራሱ አየሩ ራሱ ያው በአሁኑ ሰዓት ቶሎ ነው ሁሉ ነገር ድርቅ የሚለውና ላላ ሲል ጥሩ ነው። በጣምም እንዳይማያስቸግር ሆኖ ማለት ነው። እንደዚህ ትንሽ ደብለቅ ደብለቅ አረግና እንትን ዱቄት እንትን ያለው ከመሰለኝ እዚህ ጋር እንደዚህ አረጋለሁ። ይሄው ቸኮሌቴ እንደዚህ ሚክስር ቸኮሌት ላይክ ዚስ ቪዲዮ ይታያል ገብቷል። እንደዚህ ደብለቅ ደብለቅ አረግና ከዛ ምን አረጋለሁኝ ይሄን ቆራርጪ በዚህ ላይ ይሄን እንትናለኝ መጋገሪያ ላይ ይሄንን እንትን አረጋለሁ ፔፐር አረጋለሁኝ። ግሪስ ፕሩፍ ፔፐር ይባላል። ወይንም ደግሞ ቅቤና እንትን ማድረግ ይቻላል። ምንድነው ስሙ ዱቄት ወይንም ዘይትና ዱቄት ማድረግ ይቻላል ማለት ነው። አሁን ይሄንን እንደዚህ አረጋለሁኝ እንትን እንዳይል ሳውጣው እንዳያያዝ ማለት ነው። ከዛ እንደዚህ ቀስ እያልኩኝ አውጥቼ ቀስ ብዬ እንደዚህ አውጣትና እንደዚህ እዚህ እንትን ላይ አረጋዋለሁ። ከተፈለገ ይሄን በሙሉ ከወጣ በኋላ ደግሞ አብረን የሚቀጥለውንም እናያለን። ሁሉንም እንደዚህ በጣም ላላ ያለ ነው። በኋላ ንፍት ብሎ ምናምን በጣም ነው ደስ የሚለው። ለብዙ ጊዜ መጠቀም ይቻላል። እንደዚህ እየተጣመመ ምንም ካስቸገረ እንደዚህ
ይሄ በጣም እዚህ በጣም እንትን ነው። አሁን ለምሳሌ እዚህ ላይ የምታዩ ምናልባት ሆቴል ወይንም ሬስቶራንት ምናምን የምትሰሩ ኢትዮጵያ ውስጥ ያላችሁ ሰዎች ወይንም ሌላ ሀገር ካላችሁ ካፌ ካላችሁ እንደዚህ ሰርታችሁ ብታቀርቡ በጣም በውጭው ዓለም ተወዳጅነት አለው፣ ይወዱታል። የነሱ የቡና ቁርስ ማለት ነው። እንደነሱ ለነሱ እና እዚህ እንትን ላይ ስናደርግ ደግሞ ሳህን ላይ እችን ላይ ስናደርግ ደግሞ ማራራቅ አለብን። እኔ ይህንን የምሰጠው ትምህርት ልክ በተማርኩት በፕሮፌሽናል ትምህርት ቤት መሰረት ትምህርት ነው የምሰጠው። ይሄ እንደዚህ መራራቅ አለበት። ከተጠባበቀ አንድ ላይ ከሆነ ሴንትን ሲነፋ ይያያዛል። እና ፍሪ ኮርስ እንደ መስጠት ነው የሚቆጠረው ማለት ነው። እኔ ሶስት ዓመት የተማርኩትን እኔ እዚህ ያው ዩቲዩብ በብዛት ፍሪ ኮርስ ነው። ብዙ ትምህርቶች አሉ፣ ግን አንዳንድ ጊዜ ዝም ብለን ስለማይመስለን አንጠቀምበትም። ብዙ ሰዎች ሌሎችም እንደዚህ ብዙ የሚሰጡት እውቀታማ የሆነ ነገር ከዚህ ብዙ የተሻለ ነገር የሚያሳየውን ነገር አለ እና ያው እንደዚህ ትሬ እንግዲህ ለጊዜው ይሄ ነው ያለኝ፣ በዚህ ነው የምሰራው። ራቅ ራቅ እያረኩኝ ነው፣ ለስለስ ብል ያለ ነው። ጋር እንደዚህ ትልቅ ቢሆን ክፍተት ቢኖረው በጣም ጥሩ ነው። ለምን እንትን ሲቀራረቡ ይጠባበቃሉ፣ እንዳይጠባበቁ ማለት ነው። እና ይሄን እንዲህ እያደረኩኝ የተቀረውን ጨርሳለሁ ማለት ነው። አሁን በመቀጠል ምንድን ነው ማድረገው እዚህ ላይ ይሄ ቅድም የበጠበጥኩትን this is leftover milk and egg ከዛ እዚህ ላይ እንደዚህ አድርገን እንደዚህ እንቀባዋለን ማለት ነው። ይሄንን ያው አሁን ይሄንን እንትን ውስጥ ፍሪጅ ውስጥ ከትቼ 20 ደቂቃ ሆኖታል። አሁን ኦቭን ውስጥ 180 ዲግሪ ከትቼ ከዛ ያየሁኝ መቀነስ ካለበት ብቀንሰው ግፋቢል 175 ምናምን ነው እንዳይቃጥል እንዳያር ያየሁኝ ቢያንስ 20 ደቂቃ በደንብ አበስለዋለሁ ማለት ነው 180 እና 175 ዲግሪ ውስጥ። ያ አሁን እንትኔ በስሎ ወጥቷል። እንደዚህ ቆንጆ ሆኖ በስሏል የሚያምር። ሁሉንም እንደዚህ አውጥቼ እንደዚህ ቆንጆ ሆኖ በስሏል እና ስላያችሁ ስለተከታተላችሁ በጣም ነው የማመሰግነው። ላይክ እና ሰብስክራይብ ደግሞ ማድረግ አትርሱ። የላይክ በተኗን መጫ እና እስከዛሬም ላይክ ሰብስክራይብ እና ኮመንት የምትሰጡኝን በሙሉ ተከታተላችሁ አስተውሳችሁ እንትን የምትሉ በጣም አመሰግናለሁ። ታንክ ዩ ቬሪ ማች። በሌላ ፕሮግራም እስክንገናኝ ድረስ ጉድ ባይ ፎር ናው።